እሺ በዚህኛው ቪዲዮ ቱቶሪያል ደግሞ አንድ ፕሮጀክት አብረን እንሰራለን። ይሄ ቪዲዮ ሲሪየስ ነው የሚሆነው። ስለዚህ ተከታታይ ሌሎች ቪዲዮዎች ይኖሩታል። ምንድነው የምንሰራው? ፐርሰናል ዳያሪ መመዝገቢያና ሰርች ማድረጊያ ነው የምንሰራው። ስለዚህ ምንድነው የሚያደርገው? ፐርሰናል ዳያሪያችንን እንመዘግባለን፣ ሰርች እናደርግበታለን፣ ሾው ኦል አለ። ስለዚህ ይሄንን አንድ ፓረንት ፎርም ይኖረንና ከዛ ላይ የተለያዩ ፎርሞችን እየከፈትን ነው የምንሰራው ማለት ነው። ስለዚህ መልቲፕል ፎርም እንዴት ማኔጅ ማድረግ እንችላለን የሚለው እናያለን። በዛው ዳታውን ሴቭ ስናደርግ ዳታቤዝ ላይ ፋይል ላይ ስለሆነ ሴቭ የምናደርገው ከቴክስት ፋይል ላይ ዳታ እንዴት ሴቭ እናደርጋለን፣ እንዴት ከቴክስት ፋይል ላይ እናነባለን የሚለውን እናያለን ማለት ነው። ፕሮጀክታችንን ክሬት ከማድረግ እንጀምራለን። ኒው ፕሮጀክት ኔክስት ፐርሰናል ዳያሪ እንለዋለን የፕሮጀክታችንን ስም። ዴስክቶፕ አፕሊኬሽን ነው። ነው እዚህ ጋር እያንዳንዱን ክላስ እንፈጥራለን ማለት ነው። የመጀመሪያው ክላሳችን ጄፍሬም ፎርም ነው። ይሄ ጄፍሬም ፎርም ማለት ፓረንት ፎርሙ ማለት ነው። ስለዚህ ኤፍአርኤም ሆም እንበለው። ሁሉንም ፎርሞች ማስነሳው ከዚህ ላይ ነው። ከዛ ቻይልድ ፎርሞች ደግሞ ጨምራለሁ። አሁን ቻይልድ ፎርሞች ስንጨምር ቢኬርፉል ጄፍሬም አይደለም የምናደርገው፣ ጄ ኢንተርናል ፍሬም ነው የምናደርገው። which means ጄ ፍሬም ውስጥ የሚከፈት ኢንተርናል ፍሬም ማለት ነው። ቻይልድ ፍሬም እንደማለት ነው። ስለዚህ እዚህ ላይ ኤፍአርኤም አድ ኒው ዳያሪ እንልና ዳያሪ ሴቭ የምናደርግበትን እንጨምራለን። ቀጥሎ ደግሞ ኢንተርናል ፍሬም አሁንም ኤፍአርኤም ሰርች ዳያሪ ፊኒሽ። የመጨረሻው ጄ ኢንተርናል ኤፍአርኤም ሾው ኦል ዳያሪ ፊኒሽ። አሁን ሶስት ቻይልድ ፎርሞች ወይም ኢንተርናል ፎርም ፍሬሞች እና አንድ ሜይን ፍሬም ሰርተናል። ምንድነው የምናደርገው? አሁን እዚህ ሜይን ፍሬሙ ላይ ሰፋ እናርጋትና አንድ ኮንቴነር እናመጣለን። ኮንቴነሩ ምን አይነት ታይፕ ነው? ዴስክቶፕ ፔን ነው። ይሄንን እንደዚህ ሰፋ እናደርገዋለን። ይሄ ምን ማለት ነው? የምንከፍታቸው ፕሮጀክቶች እዚህ ውስጥ የምንከፍታቸው ፎርሞች እዚህ ውስጥ ነው የሚመጡት ማለት ነው። ስለዚህ ከላይ መክፈቻዎቹን በተኖች እንደረድራለን። አሁን ሶስት ፎርም ነው ያለኝ። ስለዚህ ሶስቱን ፎርም መክፈቻ ሶስት በተኖች ደረድራለሁ ማለት ነው። ኮፒ ፔስት እናድርገው። ይሄንን ተመሳሳይ ሳይዝ እንዲሆን እሺ። ሳይዟን ኮፒ ፔስት እንደገና ሶስተኛ ፔስት እናድርግ። አሁን ሶስት በተኖች አሉኝ ማለት ነው። ቼንጅ ቫሪያብል btn ምንድነው ስራው? ሾው አድ ዳያሪ ፎርምን ማሳየት ነው። ሶሪ btn show add diary። ይሄ btn show search diary። ይሄ btn show all diary። አችን ቴክስቷን እንቀይር። ስሙ show add diary ስለሆነ ስራውን show add diary ነው ቴክስቱ የሚሆነው ማለት ነው። ይሄ show search diary ነው። show search diary እንላለን። ይሄንን ደግሞ show all diary። አሁን በተን
ኢቨንቷ ላይ ክሊክ ኢቨንቷ ላይ ነው የምንሰራው ኦፍ ኮርስ እዚህ ጋር frm add diary ስለሆነ frm add new diary የሚለውን ነው የምንጠቀመው control space ስንል እዚህ ጋር ያመጣልኛል የሱን አንድ frm የሚባል አንድ ኢንስታንስ ፈጥራለሁ አንድ ኦብጀክት ፈጥራለሁ ከዛ ምን ውስጥ ነው ማሳየው እዚህ ውስጥ ስለዚህ የዚህ ኮንቴነር ኔም ማን ነው jdesktop pane 1 ነው የሚለው ስለዚህ ይሄንን ስሙን እንቀይረው just ኮንቴነር እንበለው ኦኬ ገላጭ ስም እንዲሆን ከዛ ምን አደርጋለሁ እዚህ ጋር container.add ብዬ frm ን ክሬት ያደረኩትን ፎርም አድ አደርገዋለሁ ማለት ነው ከዛ frm አሁን show ማድረግ እችላለሁ ስለዚህ set visible true ላለው ማለት ነው እስኪ ይሄን ራን አድርገን እንየው frm home ነው የምፈልገው ቢልድ ያደረገ ነው አሁን ፕሮጀክታችን መጣ show add diary ስላያችኋት add diary ማድረግባት ፎርም እዚህ ጋር ትመጣለች ማለት ነው አሁን እነዚህን ለምሳሌ add diary የሚለው የተለያየ እንዲሆኑ ማለት ነው እቺ የadd diary ታይትሏን add new diary ልበላት search diary ነው እንደዛው ታይትሏን search diary በትክክል መከፈቱን ቼክ እንድናደርግ ማለት ነው ይሄ ደግሞ ማን ነው ስሙ show all diary ስለዚህ show all diary አሁን ራን ስናደርግ show all diary ስላያችሁት add new diary የሚለው ፎርም ነው የተከፈተልኝ ማለት ነው በዚህ አይነት እዚህ ዲዛይናችን ላይ show search diary የምትለዋን ኢቨንት ክሬት አደርግላታለሁ ማውስ ክሊክድ እሺ ስለዚህ show add new diary የሚለው ላይ ሰራነው አይነት search ላይም ኮፒ ፔስት እናደርገዋለን ይሄንን frm አሁን search diary ስለሆነ search diary የሚለውን ነው የምንከፍተው ኮፒ ፔስት እዚህ ይሄኛው እንደዚህ ይመጣል ማለት ነው ዲዛይን ላይ show all diary events ማውስ ክሊክድ ላይ እዚህም ላይ እንደዛው የሰርች ዳይሪ ኮድ ኮፒ እናደርገውና ይሄን frm ስሙን እንቀይራለን ማን ነው የምፈልገው show all ኮፒ ፔስት ይሄን ራን አድርገን ማየት እንችላለን show add diary search diary show all diary እዚህ ፎርሞቻችን በዚህ መልኩ ነው የምንከፍታቸው ማለት ነው ቀጣይ ቪዲዮዎች ላይ ደግሞ add new የሚለው ላይ እንዴት አድርገን ነው ወደ ፋይል አድ የምናደርገው የሚለው እናያለን ከዛ ቀጥሎ እንዴት አድርገን ሰርች እናደርጋለን እንዴት አድርገን ሊስት ላይ እናሳያለን የሚሉትን በተራ በተራ እናያለን ማለት ነው እናመሰግናለን ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር YouTube ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን